ርእዮት ተጀምሯል። እንደምንድናችሁ የተወደዳችሁ በመላ ዓለም የምትገኙ ተመልካቾቻችን፣ በዚህ በርእዮት ዝግጅታችን በተለያዩ ሙያ ውስጥ የሚገኙ ኢትዮጵያውያንና ኢትዮጵያውያትን በማቅረብ በጉዳዮቹ የጉዳዮችም አይነት የበዙ ርዕሰ ጉዳዮችን እንደምናነሳ ታውቃላችሁ። የማንገባበት ሰፈር የለም፣ የማናነሳው ርዕስ የለም። ካደረግነውም ደግሞ በተቻለን መጠን ጊዜና ሁኔታ በፈቀደልን ልክ በጥልቀት ልናደርገውን ሞክራለን። ዛሬም ሌላ የሙያ ሰፈር ውስጥ ተገኝተናል። እዚህ የሙያ ሰፈር ውስጥ እንደውም በኢትዮጵያ የመገናኛ ብዙሀንም ሆነ በሌሎች መንገዶችም ብዛም ገብታችሁ የምታውቁ አይመስለንም። ዛሬ የእንግዳችን ካይሮፕራክተር ዶክተር ሰላም አክሊሉ ትባላለች። አንቺ የምለው በፈቃድ ነው። በዛ ላይ ደግሞ ለብዙዎች በጣም በጎ የሆኑ እፎይታዎችን ጤንነትንና ሰላምን በመስጠት ትታወቃለች እንደ ስሟ ሁሉና የቅርብን ሰው አንቺ ብሎ መጥራት የተገባ ነው ብሎ በማሰብ ነው። ካይሮፕራክተር ዶክተር ሰላም አክሊሉ የመጀመሪያ ዲግሪዋን በኬሚስትሪ ከዛ ቀጥሎ የካይሮፕራክቲክ ሕክምናን ማለትም በእጅ የሚሰጥ ሕክምና ይሆንና ግን የህብለሰረሰርን፣ የወገብን፣ የአከርካሪ አጥንትንና ሌሎች ለጤንነታችን እጅግ አስፈላጊ የሆኑ የሰውነታችንን ክፍሎች በተመለከተ በእጅ የሚሰጥን ሕክምና ሙያ አድርጋ በዚያም የተካነች ባለሙያ ናት። ካይሮፕራክተር ዶክተር ሰላም ከዚያ በመቀጠልም በሜዲካል ዶክትሬት አግኝታለች፣ የሕክምናውንም ትምህርት በመግፋት ማለት ነው። ስለዚህ ካይሮፕራክተር ዶክተር ሰላም አክሊሉ የዛሬ የርእዮት እንግዳችን ናት። በፌስቡክ ገጻችን ላይ ህይወት ሙሉ ጉርጃም የተባሉ አድማጫችን ምን ነው በእንግዶቻችሁ መሀል ሴቶች ጠፉ የሚል አስተያየት ሰጥተውናል። ዛሬ ዶክተር ሰላምን ያመጣናት ሴት በመሆኗ ብቻ ሳይሆን በእናትነት ባላት እጅግ የተሳካ ልምድ፣ በሙያዋ ምክንያት ባላት የተለየ ስኬትና በተለየ የህይወት መንገድ ተጓዥነቷ ምክንያት ከህይወቷ፣ ከሙያዋ፣ ካስተውሎቷና ከንባቧ የምንጋራው ብዙ አለ ብለን በማሰባችን ነው። ሆኖም ተመልካቻችን ህይወት ጥያቄሽ እንደተመለሰ ወይም ጥያቄዎት እንደተመለሰ ተስፋ እናደርጋለን። ወደፊትም እንዲህ ያለ ተዋጽኦን ታሳቢ አድርገን እንደምንንቀሳቀስ ቃል እንገባለን። የተወደዳችሁ ተመልካቾቻችን አብራችሁን ስላላችሁ ደጋግመን እናመሰግናለን። ጤና ይስጥልን ዶክተር። ጤና ይስጥልኝ ዴዲ። እንኳን ተገናኘን እንደገና እዚህ። በጣም ደስ ብሎኛል በመገናኘታችን። ብዙ እንጨዋወታለን ብለናል። እንግዲህ ተመልካቾቻችን ይጠይቁታል ብዬ የማስበው ጥያቄ ካይሮፕራክቲክ ምንድን ነው የሚል ነው እና ወደ ሌሎች ነገሮች ከመሄዳችን በፊት የዚህን ነገር ምንነት ማብራራት ለምናደርገው ውይይት መሰረት እንደመጣል ይቆጠራል እና በሱ ብንጀምርስ? እውነት ነው፣ እውነት ነው። ካይሮፕራክቲክ የሚባለው ሙያ በእንግሊዝኛ ልበለውና ኒውሮ ማስክሎስኬለተል ስፔሻልቲ ይባላል። ይሄ ደግሞ ማለት የነርቭ፣ የአጥንት፣ የጡንቻን አካቶ በተለይ በተለይ አከርካሪ አጥንት ላይ የሚያተኩር የሕክምና ዘርፍ ነው። ነርቮቻችንን በተመለከተ ብዙ የምንነጋገር አይመስለኝም፣ ግን በሁሉም መልኩ የአእምሮ ትክክለኛ ስራ እንዲከወን፣ ሌሎች ለህይወታችን መቀጠል እጅግ አስፈላጊ የሆኑ አካላት በትክክል እንዲሰሩ የነርቭ ስርዓቱ ጤንነት መጠበቅ አለበት እና የዚህን የነርቭ ስርዓት ጤንነት የመጠበቅም ስራ ጭምር አድርገን ልንወስደው እንችላለን አይደል? በእርግጥ በእርግጥ እንደውም ካይሮፕራክቲክ ጤናን በሚያብራራበት ጊዜ ጤንነት የአከርካሪ አጥንት ስርዓት ትክክል መሆን፣ የነርቭ ስርዓት ትክክል መሆን ነው ብለን እንላለን። ስለዚህ ለሰውነት ሁሉ ስራ ትክክለኛ ሊሆን የሚችለው የአከርካሪ አጥንት ሲስተካከል ነው። የተወደዳችሁ ተመልካቾቻችን በመግቢያችን ላይ የጠቀስናቸውን ትምህርቶች በሙሉ ካይሮፕራክተር ዶክተር ሰላም የወሰደችው እዚሁ አሜሪካን ሀገር ነው። ወደ ኢትዮጵያ ከ15 ዓመታት በፊት ተጉዛ የመጀመሪያውን የካይሮፕራክቲክ ማዕከል ከፍታ መንቀሳቀስ ከመጀመሪያው አስቀድሞ ለ25 ዓመታት እዚህ አሜሪካን ሀገር በመኖር ትምህርቷን በመከታተል ሙያውን ቀስማ ስራም ሰርታለች። ለ14 ዓመታት በአሜሪካ ከሰራች በኋላ እነሆ ወደ ኢትዮጵያ በመመለስ በአዲስ አበባና በጅማ በአይነታቸው ልዩ የሆኑ የተሟሉና በሙያም ሌሎችን የምታፈራባቸውን ማዕከላት ጭምር ከፍታለች። ስለ እሱም እንጨዋወታለን በዛሬው ዕለት። የመጀመሪያ ጥያቄ ቢሆን ደስ የሚለኝ የመጀመሪያ ከሆነ እጅ፣ ስለ እጅ የተለየ
مس مسلسل عليه شوي كتلي كاكالات بتلي سلا بزو اسبش تاكلش اج سلا اج بد عم نو ماسبو انكدي كايروبراكتيك مي بالو مويا اج مويا سلا هنا اج منكاتن لاسبونا منكاتن اسبوتنا منكات سفي نغر نو እጅ ብዙ ብዙ ነገር ያደርጋል ያድናል አሱ ብዙ ማለት ነበር እንደሚታከም ነገርም እንደማከሚያ የሰውነት አካልም ጭምር በተለየ መንገድ አሰላስልሽው እንደሆነ በሚል ነው ጥያቄው በጣም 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 ምክንያቱም የመንካት ኃይል በጣም ትልቅ ስለሆነ አው እንዳላሰፋው እዛ ጋር ላቆምልህ ባክቴ ለምን ስለመንካት ኃይል ለምን አንተው ነው ስለመንካት ኃይል በመንካት ውስጥ በጣም ብዙ ኃይል አለ ብዙ ጊዜ ስንነካ እጃችን ሌላ ሰውነት አካል በሚነካበት ጊዜ ከውጭ የምናቸው ብቻ ነው ብዙ ጊዜ የምናስባቸው ነገር ግን ከዛ በላይ ያንዳንዱ ሴሎች ላይ ያለው ለውጥ ሊያመጣ የሚችለው ነገር በጣም ሰፊ ነው እና መንካትን በሱ እናስበው ሴሎች አይታለሉም ስትይ ሰማለሁ ምን ማለት ነው ዋው ነው ቲ ሴሎች አይታለሉ ሴሎች አይታለሉ በጣም እውነትን ይዛሉ አይረሱም ምናልባት ይሄንን ነገር ከምን ጋራ ላይ ያይስና ባነሳል ደስ ይለኛል መሰለ ብዙ ጊዜ አሁን سنነጋገር ሰዎች ንግግራችን ቃላችን ብቻ ይመስላቸዋል እንደውም ብዙ ሳይንስ ምን ይላል ንግግራችን 7% ብቻ ነው ንግግራችን 93% ሰውነታችን ናቸው የሚነጋገሩት አሁን እናንተ سنነጋገር ከቃላችን ባሻገር ሴሎቻችን ይነጋገራሉ ይሄን ነው አናታለላቸው መምለው በምንድነው የማወቅ መንገዳቸው ምንድነው የሚቀባበሉት ኃይል አለ ማለት ነው ወይስ ሌላ ማናቀው ዛሬ መገንዘብ ያለብን የመገናኛ መንገድ አለ በጣም የሚቀባበሉት ኃይል አለ የሚቀባበሉትም ኃይል ኤነርጂ ነው ወይንም ደግሞ አው እንግዲህ አማርኛው አንተ ወደም እስቲ አስፋልኝ እንዴት ብዬ ልበለው እሺ እንጂ ኃይል ብለን እንተረጉ አው ኃይል አለው የተደረሰከም የህክምና አሁን የካይሮፕራክቲክ ህክምና አሁን ምን ማረግ ላይ ደረሰ እንግዲህ ወደ 110 አመት ገደማ ይሆናል ከተጀመረ ምናልባት በትክክል ወደ 112 አመት ገደማ እውነት ነው እና ምን ደረሰ ወዲት ኬት ወዲት ሄደ አሁን የደረሰበት ደረጃ ቴክኖሎጂን እየተጠቀመ ያለበትና የሚፈታቸውን ችግሮች ባጭሩ ብናወራና ወደ ሌሎች ነገሮች ብንሻገር ደስ ይለኛል በጣም ብዙ ችግሮችን እየፈታ ነው ብዙ ጊዜ በተለይ በነርቭ ንግግሮች ላይ በነርቭ ኮሙኒኬሽን ላይ ያለን ሳይንስ ውቀት ገና ብዙ ይቀራዋል በሚባለው የሰው ልጅ እውስጡ የማዳን ኃይሉን የመቀስቀስ ስራ ነው የካይሮፕራክቲክ ስራ ብዙ ጊዜ ያንን ደግሞ አንዳንድ ጊዜ እማንለካቸው ነገሮች በጣም ብዙ አሉ ይሄም እንግዲህ የኒውሮ ኢሚኒዮሎጂ የሚባለው ትምህርት ምናልባት የነርቮች የበሽታን መከላከል ኃይል መቀስቀስ ለመለካት በጣም አስቸጋሪ ነገር ነው በሱ ግን እይታ የካይሮፕራክቲክ ህክምና ብዙ ጊዜ ትራዲሽናል ሜዲሲን ሊደርስበት ያልቻላቸው ነገሮች ሲደርስና ያለን ትራዲሽናል ሜዲሲን የምንለው ይሄ በእንክብል በመርፌ በምን እየተሰጡ ያሉትን የተለመደ የማከሚያ መንገዶች ነው አይደል እውነት ነው የሰውን ልጅ የማዳን ችሎታ አንድ ሰው ሰውነቱ የማዳን ችሎታ በጣም ሰፊ ስለሆነ እሱን ነው ኢኔት ኢንተለጀንት የሚባለውን ኃይል ማነቃቃት በነርቭስ ሲስተም
አማካኝነት ላይ ነው። ስለ ካይሮፕራክቲክ ህክምና ሳነብ ከተረዳኋቸው ነገሮች አሁን ብናነሳ ደስ የሚለኝ በደንብ ለተመልካቾቻችን ብታስረጅልን፣ አንደኛው የካይሮፕራክቲክ ህክምና ሰውነት ራሱን በራሱ እንዲያክም የማድረግ አንድ ሙያ መሆኑን የሚገልጽ መሆኑ ነው። ሁለተኛ ደግሞ በአመዛኙ አሁን ቀደም ሲል እንደተጠቀሰው የራሱን ተፈጥሯዊ የሆነ የመከላከል ወይም ራሱን የማረቅ መንገዱን መቀስቀስና ወደ ህክምና ከመሄድ በፊት ወደ መከላከል ያተኮረ ነው የሚልም ነገር ያየው መስሎኛልና በመጀመሪያውን ጀምር ራስን በራሱ ሰውነት እንዲያድን ማድረግ ምንድን ነው? እውነት ነው። እንግዲህ ይህንን ለማስረዳት ወደ ኋላ ልመለስና የሰውነታችንን ስርዓት እናስበው። ከራሳችን ጀምርና ከአንጎላችን፣ ከዛ ህብረ ሰረሰሩ በአንገታችን በኩል የሚያልፉት ነርቮች 7 አጥንቶች አሉት አንገት ውስጥ። ከነሱ አጥንቶች የሚያልፉት ነርቮች ደግሞ በአንገታችን በብብታችን ያልፉና እጆቻችንን ያንቀሳቅሳሉ። አንድ ሰው እጆቹ እንዲንቀሳቀስ ዋናው ኃይል የሚመጣው ከአንገቱ ጋር በሚመጡ ነርቮች ነው። ስለዚህ የአከርካሪው አጥንት አንገት ላይ ትክክል ካልተቀመጠ እጆች የመድከም የመደንዘዝ አላቸው ማለት ነው። ዋናው ግን ከዛ ዝቅ ልንልና ራስክ ስፓይን የሚባለው ወይንም የጀርባችን አጥንት 12 አጥንቶች አሉት። ከነዛ አከርካሪ አጥንቶች የሚመጡት ነርቮች እያንዳንዳቸው የውስጥ አካሎች ውስጥ የሚያሰሩት ነርቮች ናቸው ማለት ነው። ማለትም ልብ ጋር የሚመጣው፣ ሳምባ ጋር የሚመጣው፣ አንጀት ጋር የሚመጣው፣ ጨጓራ ጋር የሚመጣው፣ እነዚህ ነርቮች በትክክል ካልመጡ እነዚህ ኦርጋኖች ጋር ወይንም አካሎች ጋር እነዚህ አካሎች ኃይል የላቸውም ማለት ነው። ኃይላቸው የቀነሰ ነው ማለት ነው። ስለዚህ የአከርካሪ አጥንትን ማስተካከል የነርቭን ነጻነት ስለሚከፍተው እያንዳንዱ አካሎች በደንብ ይሰራሉ። እንግዲህ ይህንን እያሰብን አንዳንድ ጊዜ አንድ ሰው ከመታመሙ በፊት የአከርካሪ አጥንቱ አቀማመጥ ትክክል በማይሆንበት ጊዜ ነርቮች ኃይላቸውን ወደዛ አካል ማስኬድ ያቅታቸዋል ማለት ነው። ለምሳሌ ጨጓራውን የሚያመው ሰው ብዙ ጊዜ የጀርባ ህመም ከብሯካው መካከል ያለው የአከርካሪ አጥንት ጋር ህመም ይሰማዋል። ስለዚህ አንድ ሰው ዋና የጨጓራ ህመም በሽተኛ ነው ከመባሉ በፊት ያንን የአከርካሪ አጥንት ማስተካከል ለዛ የነርቭ ኃይል ስርጭት በደንብ እንዲሄድ ይከፍታል ማለት ነው። እንግዲህ ይሄንን እያሰብን እንመልከት የአከርካሪን አጥንትን አቀማመጥና ጤና። የተወደዳችሁ ተመልካቾቻችን ከካይሮፕራክተር ዶክተር ሰላም ጋር የምናደርገው ጭውውት ይቀጥላል። በዚህ በርዕዮት ፕሮግራም አብራችሁ ስላላችሁ እጅግ አድርገን እናመሰግናለን። ሀሳቦቻችሁን በtheodorestagay@gmail.com theodorestagay@gmail.com ላይ ብጽፉልን ሀሳቦቻችሁን እናካትታለን። የተሻለ ርዕዮት ለመስራት ትረዱን ዘንድ እንጠይቃችኋለን። ምክንያቱም የዚህ ፕሮግራም መቅረብና ወደ እናንተ መድረስ ዋና ምክንያት እናንተው ተመልካቾቻችን ስለሆናችሁ ነው። በመላ ዓለም ሆናችሁ ውድ ጊዜያችሁን ቸራችሁ ስለምትከታተሉን ደግመን ደጋግመን እናመሰግናችኋለን። ተመልሰን እንመጣለን። ስለማለምና መተለም ብናወራ ደስ ይለኛል። እና ይህንን ለማውራት ደግሞ አንድ ከአንቺ የግል ልምድ አንድ ምሳሌ አንስቼ ባወራ ደስ ይለኛል፣ በትፈቅጅልኝ። ይሄ ማለት ምንድን ነው? አንድ ቦታ ላይ ቆሞ ወደፊት በጣም በረዘመ መልኩ ማየት መቻለን የተመለከተ ነገር ነው። እናወራ ደስ የሚለኝ በ1984 ለአውሮፓውያን አቆጣጠር ወይም በእኛ በ75 በ76 ነው። እና እንዴት እናት ልጇን ዩኒቨርሲቲ ለማስገባት ስትመጣ አየሽ፣ እሱን ታሪክ እንድናወራ ፈልጋለሁ። እሺ እሺ፣ ይቻላል። ትገርማለህ፣ ትገርማለህ። እሺ፣ ወደፊት ምን ያክል በርቀት ማየት እንደሚገባና ምን እንደምናገኝ እናወራለን። ይሄ ማለምና መተለም በህይወታችን ውስጥ ያለውን ድርሻ እንድናይ ለማስቻል በማሰብ ነው። እሺ፣ በጣም መልካም። ስለ ማለምን በህይወታችን እውነት ማድረግን አንድ ምሳሌ በህይወት ያለፈ ነገር ነው ማጫወትህ። እሺ፣ በ
1984 ዓመተ ምህረት በፈረንጅ ሎስ አንጀለስ ከተማ ዩኤስሲ የሚባል ትምህርት ቤት ዩኒቨርሲቲ ፍለፊት ያለ ሂልተን ሆቴል ውስጥ ሰራ ነበርና ሰፕተምበር ላይ ሪሰፕሽን ፍሮንት ዴስክ ላይ ነው መሰራው እና እናቶች አባቶች ልጆቻቸውን እዛ ዩኒቨርሲቲ ለማስገባት ይዘው ይመጣሉ። በተለይ እናቶች ሴቶች ልጆች ይዘው ሲመጡ እኔ የሆቴል እንግዳ ሆነው እንዲቀመጡ መቀበል ነው ስራዬ። ያንን እየሰራው ግን በሚገርም ሁኔታ እናቲቱንም ልጅቱንም በጣም አይና እኔ ይሄንን ሳደርግ ይታየኛል። ሴት ልጅ ወልጄ ዩኒቨርሲቲ ይዣት መጥቼ ሳስገባት ይታየኛል። በዚህ ጊዜ ገና አላገባሁም የሚገርም። እሺ እና ሰዎችን በጣም በደስታ ነው ማስተናግዳቸው። ሆን ብዬ እናትና ልጅ ነው ማየው። የሚገርም በዛ ጊዜ ቤት ሂጄ ለያን ጊዜ ጮኛዬ ይሄን ነው አወራዋለሁ እና ምን አስቸኮለሽ ገና አይለኛል። ግን የሚገርም እንደዛ ብዬ ረስቻለሁ። ከበጣም ከብዙ አመት በኋላ ሁለተኛዋን ሴቷን ልጄን ሳኖዜ ስቴት ዩኒቨርሲቲ ልትገባ ይዣት መጣሁ። እንግዲህ ይሄ የሆነው ምናልባት 25 አመት በኋላ ሊሆን ይችላል። አዎ። እና ረስቻለሁ። ሳኖዜ ስቴት ዩኒቨርሲቲ ጋር ማሪዮት ሆቴል ነው ያለው እና ማሪዮት ሆቴል ነው ሬዘርቬሽን ያደረኩት። እዛ ገብተን ቼክን ስናደርግ ካርዱን ስሞላ ያቺ በ1984 ዓመተ ምህረት የተመኘችዋን ልጅ አስተዋወስኳት፣ ለልጄም ነገርኳት እና ይሄንን ቀን አቀው ነበር ከዛሬ 25 ዓመት በፊት ብዬ። አዎ። እና ማለምን በጣም ብዙ አቀዋለሁ። አይ በጣም ድንቅ ነገር ነው። በዚሁም አጋጣሚ አርቆ ማሰብን አስመልክቶ بنናስብ በጣም ደስ ይለኛል። እንደውም ማነው አንድ ግዜ የሚባል አባባል አለ፣ ደሃ ኢልም የለውም ይላል አንዱ። ምን ነው ሲባል ምን በላው የታፍልቅልቆት ማለት ምን በላለው የሚለው ምን ፋታ ሰጥቶት አይነት ነገር ነው። ግን ካለንበት ሁኔታ ባሻገር ሆነን መገኘትን በተመለከተ ከዛም በኋላ ያየሻቸው ያነበብሻቸው ወይ የገጠሙሽ ነገሮች ይኖራሉና ትንሽ ብንጨምርበት። እይታ ህልም በህይወት ውስጥ አሁን ለበጣም ለብዙ ወጣት ሴቶች ልጆች ወንዶች ልጆች እንላለሁ ካላችሁበት ቦታ እስቲ 10 አመት ራሳችሁን ተመልከቱት ነው ብዬ እምለው። ያንን እይታ ማየት ትልቅ ነገር ይሰጣል፣ መንገድ ያጠራል። ብዙ ጊዜ ይሆናል እና ህልም ጥሩ ነገር ነው። ህልም የብዙ ነገር መጀመሪያ ነው። ግን ከዛ ባሻገር ደግሞ መከታተሉ እውነት አለ ማምጣት። አዎ። ከዚሁ ጋር የሚገናኝ ሌላ ይህንን ጉዳይ ደግሞ በሌላ መልኩ ብናየው፣ እስቲ ከአምስት ዓመት እድሜሽ ጀምሮ ሐኪም መሆን እንደምትፈልጊ ታውቂ ነበር እና እኔ አሁን እዚህ ላይ ማንሳት የፈለግኩት ጥያቄ ምንድን ነው፣ ህክምና ውስጥ እንዳትቀጢ ለማድረግ የሚያስችል ችግር ገጥሞሽ እንኳን በአስቸጋሪ ሁኔታ ውስጥ መንገድ ፈልገሽለት ነው አይደል ካይሮፕራክቲክ ህክምና ላይ ያረፍሽው? አሁን ይህንን ሂደት እንድናወራ ፈልጋሉ። ምክንያቱም በችግር መሀል መንገድ ማበጀትን ሰዎች እንዴት ማድረግ እንደሚችሉ ተግባራዊ በሆነ ምሳሌ ማሳየት ከቻለን ብዬ ነው። አንድ ነገር ለማድረግ እንነሳለን፣ የማይታለፍ ችግር የገጠመን ይመስለናል። እርግጥ አይታለፍም ነበር ወይስ ያ መልካም ያልሆነ የሚመስል ነገር መንገዳችንን ሊያስተካክል የመጣ በጎ ነገር ነበር የሚል ጥያቄ። ጥያቄው በጣም ቆንጆ ነው፣ መልስም ሰፊ መልስ አለኝ። ግን ከዛ በፊት በመገረም እያየሁህ ነው። ይሄንን ነገር ምናልባት የዛሬ 5 ዓመት 6 ዓመት ይሆናል ኢንተርቪው አድርገኸኝ ያወራሁልህ። እንዴት ነው የምታስታውሰው? በ5 ዓመቴ ይሄን አድርጌያለሁ ብዬ ነግሬሃለሁ ማለት ነው እና
በጣም የምትገርም ሰው ነህ። የሚገርም ጭንቅላት ነው ያለህ። ይህን ልበል ማስታወስ ብዙ ከባድ አይደለም እንዴ? እሺ፣ ብዙ ሰው ስለምታነጋግር ላልከው ነገር በእውነት ነው። የምሰራው ስራ እኔ የተፈጠርኩለት ስራ ነው ብዬ እላለሁ። ይሄንን ደግሞ የሚያሰኘኝ ምናልባት እንዳልከው የአምስት ዓመት ልጅ ሆኜ በቃ የማዳን ነገር ወዝ የኔ ስጦታ ሆኖ ነበረ እማየው። እና ቀላል አልነበረም፣ ችግሮች ነበሩብኝ። የአስራ ስድስት ዓመት ልጅ ሆኜ አስረኛ ክፍል ሆኜ አይኔን ታመምኩና እቺ ልጅ ብዙ ማንበብ የለባትም፣ ስለዚህ ከትምህርት ቤት ብታስወጧት ነው የሚሻለው ተባለ። ለእኔ ምኞት ያንን ልቀበለውም አልችል ተግዳሮት ነው። በቃ ልቀበለው አልቻልኩም። አዎ፣ ልሸነፍለትም ደግሞ አልቻልኩም። ከየት መጣ ያ? እኔ አላቅም። አሁን ሳስበው ለአስራ ስድስት ዓመት ልጅ አይሆንም፣ በቃ አይሆንም። ይሄ ችግር ሊያቆመኝ አይገባም። አሁን እንቀጥለዋለን ታሪኩን። በጣም ሊሰማው የሚገባ ነገር እንደሆነ አምናለሁ፣ ግን በየመሀሉ ደግሞ አንዳንድ ነገሮች እንድናነሳ በማለት ነው። ምንድን ነው ማኩረፍ ነው የሚቀለው? በተቃራኒ ታሪኮችም አሉ ደግሞ ብዙ ምልሽ። አንድ ችግር ሲኖር ሰዎች ላይ ያንን ችግር በመጠቀም በዓለም ላይ ያሉ ጸጋዎችን በሙሉ ለማኩረፍ ብዙ ሰዎች የአይነት ህይወት አላቸው። እና አንድ ስር ከኖሮ ምናልባት ይሄ ያለመቀበል ይሄ አልሸነፍ በአይነት ከምን መጣ ማለት ነው? ገርማል። የአስተሳሰቤን ኃይል በዛን ጊዜ አውቀው ነበር። እንዴት እንዳወቅኩት አላውቅም። እሺ፣ እንዴት እንዳወቅኩት አላውቅም፣ ግን አስተሳሰቤ ሊያሸንፍ እንደሚችል አንድ ከውስጥ የሆነ እውቀት ነበረኝ። ስለዚህ ተደብቀሽ መጽሐፍ ታነቢ ነበር? አዎ። ልጅ ተደብቆ ጥፋት ያጥፋል። እኔ ተደብቄ አንዳንድ ጊዜ በብርድ ልብስ ተሸፍኜ በባትሪ የማነብበት ጊዜ ነበረ። የመጽሐፍ ፍቅሬ በጣም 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 የላቀ ከዛም እየላቀ መጣ። አዎ። ግን ጭንቅላታችን ብዙ ነገር ከብዙ ነገር አሻግሮ ያደርሰናል። ያስተሳሰብን ነገር እንመለስበታለን። ግን ወደ ቀጥሎ የገባሽበት ነገር ደግሞ በጣም በጣም ማየትን የሚጠይቅ ነበር አይደል? የላብራቶሪ ስራ የሚያስፈልገው የኬሚስትሪ ዘርፍ ነበር። ይገርማል። በመሀል እንዳመመኝ ረሳሁት። እዛ ቻርቴ ላይ ሐኪም ቤት የተጻፈው ነገር አለ፣ እኔ ጋር ግን ይዤው ልመጣ አልቻልኩም። እና ኬሚስትሪ እየተማርኩኝ በቃ ትምህርቱን ጎበዝ ስለነበርኩኝ ነው ዋናው። እኔ ግን ረሳሁት። ከዛ አንዲት እህቴ ናት የለም መርሳትሽ ደስ ይለኛል፣ ጉብዝናሽ ደስ ይለኛል፣ ግን ሪያሊቲም አለና እስቲ እውነታም አለና ይሄ ከኬሚካል ጋር መስራት በዚህ አጋጣሚ አንዱ አይኔ ብቻ ነው የነበረው ችግርና ለችግር ሊገጥምሽም እንዳይችል ከዚህ ነገር መለወጥ አለብሽ ብላ ያሳሰበችኝ። ለዚህም ነው ወደ ካይሮፕራክቲክ ትምህርት የገባሁት። ከአይን ውጪ በሆነ ሌላ አካል በሚገባ ሊሰራ የሚችል ሙያን ፍለጋ ነው። ግን አሁንም ከህክምና ባለመውጣት ባለመውጣት ግን በእርግጠኛነት እውነታን መካድ ሳይሆን እውነታንም እያየሁት ለራስሽ በሚበጅ እና አንቺ ማሸነፍ በምትችይበት መልኩ መመልከት ማለት ልንለው ይችላል። እውነት ነው። ልክ ነው። በጣም ትልቅ ነጥብ ነው። ተመልካቾቻችን እንግዲህ ዛሬ ከካይሮፕራክተር ዶክተር ሰላም ጋር ብዙ እንጨዋወታለን ብለናል። አብራችሁን ስላላችሁ እናመሰግናለን። ጻፉልን በኢሜይል በቴዎድሮስ ጸጋዬ @gmail.com ላይ TEWODROSTSEGAYE@gmail.com ላይ ብትጽፉልን ሀሳቦቻችሁን እናስተናግዳለን። ብታዩ የምትፈልጓቸውን የህይወት ገጾቻቸውን፣ አስተውሎቶቻቸውን፣ ንባባቸውን ልታዩ የምትወዷቸውን እንግዶች
بتصفولن بتشعل متن بتكنولوجي أمراتش بمتكم عندنا كنا نتغاندي كنا نقول ما درجن مكرالن تملسنا نجني أشوالن. عندي عنده متيك على بات ليلاتي يكي كده مسير كان السنة وقارن يونيتي على لونو برجت جن دمو جكتلك رأس قطعي مثلاً بانشيم سراوست بزوجر شايلو نقرنو يا أستساسبنا زوري عقب بوتهس إنه نقرنو يا سووا تأستساسب نورو أتشوني كيرال تبلو بس رجع كمين نقرال أست أنا نقرو هي أدب أبوي تكسس كيون ويه بتابي تلم مدننا ترجمي للوس كي مثل درس يتوالي على نقرنو هي نرجت يا ما سب منجد يا منور قصة تام يا تأيمال ويم يا فكال وي متياكي بتأم يا تأيمالم يا فكال اسمع ماله قالوا تشنو دجاتوني أنا الساعات أنت نو سو أنت أستساس أبوي هون على الميلة والنجر إندو أنت كل على النجر يا درج نوني على نو إندو يان دان دكتن هي نجر من مالتنا ولاني بميل يجي تاندنا يوني يساري قبشاي أستساس أبوتشن يونت إنديث نو هو تاتشن مي هون أوبلن بمنل عندنا كفافلو عند سو حساب سياسب يا حساب سميتني فدرال سميت بزوجزي درجيتني قابزال درجيت دمو دقاقمو دقاقمو بميهون بتكزي سباين وينم دمو يزان سو قلصتا سباين دمو بحرين دمو يزان سو هوت يفتر المالتنا إن يا هوت كيت تفت أرب لنا ودخالا بنملس كان دسو كاستس حسابنا وبلن النلال إن انتيثنا لاني هي هوتين أستس حسابينا ويفت أرو بلن يندن داتشن عندنا السب لقابس لما دنا هنتي أكيد من تيكو إني من المسب كلا السبكو يتسافر اللي نسكون الدرس هون من نور نور كم نور ماسكو مونا قريلا ماني مسبي من ميا متاوم يتلاقي نجاري لما ميكان نسوم نجاري لما بلو ميكاركرو سوو تشالو. إنتو الناس النوزاري هن النجار ندياسبوت ندياسبوت مقابل. لا من مسألة. إنتو بس بمسالي عندي سو عندي تهت لبل أستساسوا يمياساز النجار كهنا باندكن. يمياساز النجار بزوج زي سميت ميفترو. لك صند هنا، درجته، كذا بحر وعلك عشانه ميهونه، كذا وهلا هوتها، إن دو سران قام بتاعين يتشلج سراغين يشبي بالي تشلك عشالج نو متبال، استكيت مد النصونة جروش بهوتها تشنستقبلن ودو هلا عندنا ملص نو مقابزه، بق أنوست كسلساس كسمانيا شي حسا وجه بجنك الله تاتشني ملال لسالو يبالا الوكان بوزوك زيك هالقرانو هنناك عجو يتلمدون عجو سلزي بهيوتي تتعفلن بلن من العجو النزا يدقاق من الناس عجو نقروش عجو بيه الالو من تلال هانتس يتسافون دالهون ودقمو يا عندن نقر لما الساكات بزولة في التشالو يالينين نقر بمولوسة التشالو يالينين حابت يالينين اوكات يالينين قنزب زالياو يالو قن نقروا الهونم إن سلافل لك وسلاس سبك ميهون نقر اللم ميلو السوك سلافل لك وسلاس سبك يميلون لن ليو يقبال عفلا لقاتشنا نقدي هي تنش ودوست قبابلن للنايو نو مالتنو عفلا لقاتشنا نديتنو عفلا لقاتشنا نديتنو أم فلقو يعني يتيدين كوت ملبسنو هتكي وينس من دنو مفلقو ما نو مين قرينيان هي نو نقدي يا يا كوست يالو كوست يالو كوتشي كالو يمي بلتو يانو
ይሄንን የሚነግራ ስለዚህ የምንፈልጋቸው ነገሮች ምንድናቸው? ከዛ በቀላሉ ደሞ አንዳንዴ እለት እለት የምናስባቸው ነገሮች ልክ እንደ ጡንቻ ኤክሰርሳይዝ ስፖርት ሰርተን እንደምናጠነክረው መልካምነትን ማጠንከር እንችላለን። መልካምነትን ማጠንከር ምስጋናን ማብዛት ብዙ ጊዜ አሁን ሳይንስ ደግሞ እየነገረን ነው እንደ ምስጋና ተአምራዊ የሆነ ነገር የለም ይላሉ። አሁን ይሄ በሃይማኖት አይደለም ማወራው ያለው ሳይንስ ፕሩቭ ያደረገው ነው። ግራቲቲዩድ የሚባለው ወይንም ደግሞ ምስጋና የሚባለው ነገር ምን ያህል እያንዳንዱ ሰውነታችን ሴሎች ላይ አሁንም ልበልህ ለውጥ ሊያመጣ እንደሚችል ሳይንስ ያረጋገጠው ነገር ነው። ምናልባት በዚህ አጋጣሚ የዛችን የብርጭቆ ውሃ ታሪክ በጣም ደስ ይለናል ልንገርህ ባክህ ለአዳማጮቻችን የተመልካቾቻችን የውሃ ጥናት ይባላል። ይሄ ጥናት ወይንም ዋተር ስተዲ ይባላል በጃፓን ሳይንቲስት የተሰራ ነው። ይሄ ጥናት ምንድነው ያደረጉት? የሰውን የአስተሳሰብ ኃይል ምን ያህል እያንዳንዱ ሴሎች ወይንም ማንነት ላይ ለውጥ እንዴት እንደሚያመጣ ሲያረጋግጡ ነው የሰሩት። በሁለት ብርጭቆ ውሃ አደረጉና አንደኛው ብርጭቆ ውሃ እንደው መልካም ነገር ነገሩት ውሃውን ነው አሞገሱትም አሞካከሹትም አንደኛው ብርጭቆ ውሃ ግን ረገሙት ሰደቡት አቋሸሹት። ሁለቱንም ብርጭቆ ውሃ በፍሪዝ ተደርጎ በረዶ ሆኖና ከዛ በኤሌክትሮን ማይክሮስኮፕ ወይንም ደግሞ በጣም ገልጾ በሚያሳይ እይታ ሲመለከቱት ይሄ የተመሰገነ ውሃ የውሃው ሞለኪውል አቀማመጣቸው ፈርጥ ይመስል ነበር። ይሄም ፎቶግራፍ አለው። ያ የተሰደበው በሚገርም ሁኔታ የተንጨባረረ አይነት እይታ አለው የሱ ፎቶግራፍ። ከዛ ደጋግሞ ይሄንን ነገር ሲያዩት ከሁሉም የበለጠ አምሮ ያገኙት የተመሰገነው ነበር ከተወደደውም በላይ። ከዛ ሳይንቲስቶቹ የደረሱበት እይታ ምንድነው? እንዴ ይሄ ነገር ሰውነታችን 60% ውሃ ነው ማለት እኔ ዛሬ የማስበው አስተሳሰብ የምናገረው ንግግር ይሄ ብርጭቆ ውሃ ውስጥ ያለው ጫና ምን ሊሆን ነው ማለት ነው። ከኔም አልፎ ደግሞ የኔ ብርጭቆ ውሃ ብቻ ሳይሆን ያንተም ብርጭቆ ውሃ በኔ ንግግር በኔ አስተሳሰብ ላስተካክለውም ላበላሸውም እችላለሁ ማለት ነው። እንግዲህ ይሄ እያንዳንዱ ነገር ላይ ነው ማየት ያለብን። በምንበላው ምግብ ላይ ልናይ እንችላለን። በምንኖርበት ክፍል ውስጥ ልናይ እንችላለን። በሰውነታችን ሴሎች ልናይ እንችላለን። ይሄ ነው እንግዲህ ሳይንስ ያጠናው። እኛ ግን በኑሮ ብዙ ጊዜ የምናቃቸው ነገሮች አሉ። እንደው ደስ የሚለው ሰው ብዙ ጊዜ ጤነኛ ነው። እንደው እኚህ የሚናደዱ ሰው ደግሞ ቀድመው ያረጃሉ። ቶሎ የሚበሰጫጩት ብዙ በሽታ አላቸው እንላለን እንባባላለን። ታዲያ እስቲ በሱ እይታ እንየው ምን ይመስላል? በህክምና ሽ ውስጥ ይሄ ያስተሳሰብ ነገር ብዙ ድርሻ እንዳለው ተመልክቻለሁ። እና አንደኛ የመጀመሪያውን የካይሮፕራክቲክ ህክምና ወይም በእጅን በመጠቀም የአከርካሪ አጥንትን የወገብን የህብለሰረሰርን የነርቭን ችግሮች ለመፍታት የሚሰጥ ህክምናን የሚሰጥ ማዕከል ለመጀመሪያ ጊዜ ከፍተሻል አይደል? አዎ። የመጀመሪያነት ምን ይላል? የመጀመሪያነት ጥንቃቄ ይፈልጋል ግን ደስ ይላል። ባንድ በኩል ደግሞ ያሳዝናል አይደል? ከዛ በፊት ተጀምሮ ብዙ ሰዎች ድነው ቢሆን ኖሮ። አቤት አዎ። አንድ እንደ ክሊኒኩን እንደጀመርሽ አካባቢ ሰው አንቺ ጋር መጥቶ ምናልባት ከአሜሪካ ሐኪሞች ዘንድ የተነገረው ቀዶ ጥገና ካላካሄደ መዳን እንደማይችል አውቆ ግን አንድ ሙከራ ለማድረግ አንቺ ጋር መጥቶ እና አንድ ሳምንት ስጡኝ ብለሽ ጠይቀሻቸው የሆነ ታሪክ ነበር? እውነት ነው። እሺ።
አዎ በዛ በዛ ታሪክ ያወጣሽ ልጅ ነገ ኦፕራሲዮን ካልሆንክ ተብሎ ነው እና ተሸክሞት ነው የመጡት። በዛ ሰዓት የነበረው ያስተሳሰብ ወይንም ደግሞ ያመለካከት እይታ ይወስነው ነበር እና ከመሰራውም ነገር ባሻገር አብሬ ይሄንን ወጣት በጣም መንፈሱን አስተሳሰቡን እንዲያግዘኝ በጣም አስረዳሁት። እነተም አንድ ሳምንት ስጡኝ አልኩኝ። በጣም ሰክሰስፉል ሆነን አንዳንድ ያልፍ ያየዋለሁኝ። አሁን አንድ 15 አመት ሆኖናል። አዎ አንድ ሌላ ጋጣሚ አስተውስሻለሁ ይሄንን ነገር የበለጠ ለማጠናከር። የአንዲት ነርስ አንድ የህክምና ባለሙያ ከትንሽ ጊዜ በኋላ አጥንቷ በሚፈጠረው አለመስተካከል ምክንያት መሄድ እንደምትቆም አስረድተዋት ከሳምንት በኋላ ዊልቸር ላይ ተቀምጣ ቢሮሽ መጣች አይደል? አዎ። እሺ እሱም መልካም ነው። እንደዚህ ቺነርስ እንደውም የምትሰራው የነበረችበት ዲፓርትመንት የነርቭ ህክምና ውስጥ የምትሰራ ነበረች እና አንድ በጣም ትልቅ ሐኪም ነው። ይሄን ነገር ብዙ አትቆይም አንቺ ፓራላይዝ ትሆኛለሽ፣ ይሄ ነው የሚያሳየው ኤምአርአይ ብሎ ነው ያስረዳት። እርግጥ ያየውን ያስረዳት ሰው ያንን ተቀብላ ብዙ ጊዜ አልፈጀባትም ስትነግረኝ፣ 3 ሳምንት አልፈጀባትም ከዛ በኋላ ዊልቸር ላይ ስትሆን። ለ3 አመታት ያህል በዊልቸር ነበረች። ከዛኛ ጋር መጣች። ብዙ ችግር አልገባኝም። ብዙ እንደገና ምርመራ ተደረገ። እርግጥ ሰውነት በጣም ብዙ እለት እለት ብዙ ለውጦች አሉት። እንግዲህ እኔ ከ3 አመት በፊት የነበረውን አላቅም። አሁን ግን ከምናየው ኤምአርአይ አንቺ ዊልቸር ላይ ልትሆኚ የሚገባ አይደለም ሰውነትሽ። ስለዚህ እስቲ እንሞክር። በጣም የደከመ ጡንቻ ስለነበረ በስፖርት በማሰራት ሌሎችም ነገሮች በማድረግ ምግቧን በመለወጥ በዛ ሂደት ውስጥ በ3ኛው ሳምንት ቆመችልን። ከዛ ተነሳች። ማመን አልቻለችም እሷ ራሷ። ይሄንን ታዲያ አስተሳሰቧ ነበረ ያሰራ ትላለሁ። አንድ በዚህ እንትን ላይ አስተሳሰባችን ማዳንም መግደልም እንደሚችል አንድ ጥናት የተደረገ ነበር። ይሄንን ጥናት ሼር ብናደርጋቸው አንድ ሀገር ውስጥ የሞት ፍርድ የተፈረደበት ሰው ነበረ። ያ የሞት ፍርድ የተፈረደበት ሰው አንድ ዩኒቨርሲቲ እንግዲያው እስቲ አንድ ኤክስፐሪመንት እንሞክር፣ ይሄ ሰው መሞቱ አይቀርም የሚሞተውም ደግሞ በደንብ ተሰናብቶ በመርፌ መድኃኒት ተሰጥቶት ነው የሚሞተው። የሚሞት ለታ ካሜራዎች ነበሩ፣ በደንብ ተዘጋጅቷል፣ ተሰናብቷል። ከዛ የሚተኛበት ተኛ፣ ታሰረ፣ አይኑን አስረውታል። አይቪ ወይንም ደግሞ የግሉኮዝ መስመር ተሰክቷል። ምንም የሚሰማህ ነገር የለም። እዚህ ውስጥ ነው ይሄ የሚገለው መድኃኒት የሚገባው እና ብዙ ሳትታመም ነው የምትሞተው፣ መጨነቅ የለብህም ብለውታል። ተሰናብቶ ታሰረ። የግሉኮዝ ነው የተሰካለት። ግን አንድ ለየት ያለ ነገር አደረጉ። ያደረጉት ምንድን ነው? የበረዶ ውሃ እዚች ግንባሩ ላይ ጠብ ጠብ እንዲል ነበር ያደረጉት። አዲስ ነገር የሚሰማው እሱ ነው። ያ የበረዶ ውሃ አናቱ ላይ እየደጋገመ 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 ይሰማው ነበር። ይሄ ሰውዬ በ20 ደቂቃ ውስጥ ሞተ፣ መድኃኒቱ ሳይሰጠው። ማን ነው የገደለው? የበረዶ ውሃ ነው የገደለው? ግሉኮዙ ነው የገደለው? ማን ነው ትላላችሁ የሚል ነበር። እና ያ ሰው አስተሳሰቡ እንደሚሞት እርግጠኛ ስለሆነ ለመሞት ስለተዘጋጀ ለመሞት አላስቸግረው።
ይሄ በዶክመንት ሊሆነ ስታዲ ነውና በዚህ ላይ ነው አስተሳሰባችን በተለይ ጤናችን ላይ አስተሳሰባችን እስቲ የሰውነታችንን የማዳን ኃይሉን የመቀስቀስ ልምምድ እናድርግበት ከመድኃኒቱም ጋራ ያፈጥነዋል ከህክምናውም ጋራ ያፈጥነዋል ከህክምናው ጋራ የመሞትን ነገር ከሆነምና ያለ መዳንን ከሆነ ግን በዛው ያ ነው የሚያይለው ልልፈልጌ ነው ይሄ ያስተሳሰብ ነገር ለነገሩ ከዚህም በጣም በጣም በሰፋ መልኩ መታየት ያለበት ነገር ነው የሚመስለኝና ከጤናን ባሻገር ነው የብዙ ችግሮቻችን ምንጭ እንዶ አሁን ነገሮቹን ስናያቸው በቃ ችግሮቹ በጣም ተበራክተው በዝተው ይታዩናል በፖለቲካ ውስጥ ምናየው ችግር በኢኮኖሚ ውስጥ ምናየው ችግር በአስተዳደር ውስጥ ምናየው ችግር በሌሎች የእርስ በርስ ግንኙነት ውስጥ ምናየው ችግር ስራ በመስራት ባህል ውስጥ ምናያቸው ችግሮች እና እንደሱ ያለም ብዙ የችግር አይነቶችና ቅርንጫፎች እናያለን ግን እርግጥ ምንጩ አንድ አይደለም ወይና አስተሳሰቡን ማስተካከል ብንችል ችግሮቹን አንድ ባንድ ለመቅረፍ ከመሞከር ነገሮቹን እናስብበትን መንገድ ራሱ ይሄ በውስጣችን የሚንቀሳቀሰውን ሐሳብ ማጥራት ብንችል ብዙ ችግሮቻችን ይደርቃሉ የሚል ግምት አለኝ እና እንደው አሁን ዙሪያ ገባውን ከመሮጥ ምንድነው ዋናውን ቁልፍ ስፍራ መያዝ የሚሻል ነገር ይመስለኛል ምክንያቱም ያው ሰው ካስተሳሰብ ችግሩ ጋር ከኖረ ዳኛም ሲሄድ ሲሆን ጉቦም ይቀበል ነው ሐኪምም ሲሆን በሽቶችንም ይበድል ነው ፖለቲከኛም ሲሆን ስልጣኑን ያላግባብም ይጠቀም ነው አስተሳሰቡ በተለያየ ልክ እንደውሃ በተለያየ መያዣቃው ውስጥ ሲቀመጥ ይክ የመያዣቃውን ቅርጽ ያዘ የሚቀጥል ነገር ነው የሚመስለኝና በሌሎችም ነገሮቻችን ላይ ማህበረሰብ የሚያስብበትን መንገድ ማስተካከልን አስመልክቶ ማሰብ አለብን ብዬ አስባለሁ ስለ እሴቶች እኛ ስላደረጉን እሴቶች ስለ አስተሳሳሪ ህጎቻችን በማህበረሰቡ ውስጥ በጎ ይሁንና ይበቀሉ ግን አሁን አደጋ ላይ እንደሆኑ ማያቸውን ነገሮች በመጠበቅ ረገድ ስራ መስራት አለብን ይሄ ጊዜ ሲተርፍ ወይም ገንዘብ ሲበዛ የሚሰራ ስራ አይደለም እና መንገድ ላይ እግራችን እንዲረግጠው የምንሰራውን መንገድ ከመስራታችን በፊት በልባችን ውስጥ ያለውን ያስተሳሰብ መንገድ መስራት ወጪም ቆጣቢ ነው ዘላቂም ነው የሚል ሐሳብ ለማከል ፈልጌ ነው በጣም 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 ይሄንን ታዲያ እንዴት እናድርገው you know ብዙ ጊዜ ብዙ ትምህርት ቤት ሄደናል አይደል አስተሳሰብ እንዲህ ነው ግን የሚል ትምህርት አልተማርኩም ተምርሃል አንተ አላስተውሰም ስለዚህ አሁን እሱ ላይ ነው መመለስ ያለብን እንዳልከው ህይወት ከተሳካ በኋላ ሳይሆን ከዛ በፊት እንዴት ነው እኮ ማስበው ደስ የሚለው ነገር አሁን በተለይ ሀገራችን በየመስሪያ ቤቱ ላይ እነዛ መልካም መልካም 12 ይሆኑ ቃላቶች አሉ እነሱን ነገሮች እያንዳንዳችን ምን ማለት ነው ብለን ለራሳችን ምክንያቱም የኔ ትርጉም ነው የኔ የህይወት መሪ ቃል ነው ማለት ነው እና እሱን እንዴት እናድርገው እንዴት ነው የምንማረው አስተሳሰብን እንዴት ነው የምናስተካክለው የሚለው ላይ ብንመለከት አንድ ነገር ሼር ማድረግ መወድ የሰው ልጅ ሁለት ነገሮች ብቻ ውስጥ ነው የሚኖረው የሚባላል አንደኛው ፍርሃት ውስጥ ነው አንደኛው ፍቅር ውስጥ ነው ከነዚህ ሁለት ነገሮች ውጪ እዚህ ዓለም ላይ ምንም ነገር የለም እና ምናልባት ለወጣቶች መምከር ቢኖርኝ እምለው አስተሳሰቤ ከየትኛው ዘርፍ ነው ብዬ ስጠይቅ ብዙ ጊዜ የተሻለ አመለካከት ኖሮኛ ያዋለሁኝና ሌላ እስቲ ምን ትለኛለህ አንተ ይሄ ትልቅ ነገር ነው እንግዲህ አሁን ይሄን ሐሳብ የምንጨርበት ምክንያት እንግዲህ በመጀመሪያ በጤንነት ላይ አስተሳሰብ ያለውን ተጽዕኖ ካሳየን በኋላ ማህበራዊ ጤንነታችንን ስነልቦናዊ ጤንነታችንን
እና ሌላ ሌላውን በሙሉ የሚ ነካ ነገር ነው እና ይተኮርበት የሚል ሐሳብ ለማንሳት በመፈልግ ነው። የማሰብ መንገድ ያስተሳሰብ ነገር እንደ መርቀቁ መረሳት ያለበት ነገር አይደለም። እንደውም አንድ ነገር በረቀቀ ቁጥር የበለጠ ያስፈልገ ነው መሄደው። ምግብ ውሃ አየር ይያለም ብንሄድ አስፈልግነታቸው እየጨመረ ነው መሄደውና አንድ ነገር ባልታየ ቁጥር በጣም ያስፈልገም በጣም አደገኛም እየሆነም ይሄዳል። ያልታየ በመጣ ቁጥር ደግሞ ለምሳሌ ህመም የሚያስከትሉትንም ጥቃቅን ህዋሳት ማንሳብ እንችላለንና አልታየምና በግልጽ እንደዚህ በፊት ለፊታችን አልተደነቀረም ማለት ነገሩ ያስፈልግም ማለት አይደለም። እጅግ ትኩረት ሊሰጠው የሚገባ ነገር ነው። እንደውም የምናየው የምንኖረው ሁሉ ያ የፈጠረው ነገር ነው የሚለውን ማስተዋወስ በመፈልግ ነው። በጣም እናመሰግናለን ተመልካቾቻችን እየተመለከታችሁን ስለሆነ። ካይሮፕራክተር ዶክተር ሰላም አክሊሉ አብራናለች። ሌሎች ዝግጅቶችንም እንዲሁ በሚቀጥለው ሳምንት እናቀርብላችኋለን። የተወደዳችሁ የሬዲዮ ተመልካቾች በኢሜይል theodoros@gmail.com ብላችሁ ብትጽፉልን ሐሳቦቻችሁን እናገኛለን። የተሻለ ሬዲዮ እንድንሰራ አግዙን። እንዲቀርቡ የምትፈልጓቸውን እንግዶች ጠቁሙን፣ ወይም በሚቀርቡ እንግዶች ላይ ተጨማሪ ነጥቦችን ወይም በፕሮግራሙ ላይ እንዲጨመር ወይም እንዲቀነስ እንዲታረም ወይም እንዲበረታታ የምትፈልጉትን ማንኛውንም ነገር ብትጠቁሙን በደስታ እንቀበላለን። ነገ ይበልጥ የተሻለ ሬዲዮ እንድንሰራ እያንዳንዳችን የራሳችንን ሬዲዮ በመስራት እንድንበረታ እናሳስባለን። ከሬዲዮ ጋር ስለነበራችሁ ጊዜ የተረፋማ የሆነ መዝናኛ እንደሆነ ተስፋ እናደርጋለን። ጤና ይስጥልን።